በጎንደር ከተማ ነው ተወልዶ ያደገው። የከፍተኛ ትምህርቱን በባህር ዳር ዩኒቨርሲቲ ተከታትሏል። በተማረበት ዩኒቨርሲቲም የመካኒካል ኢንጂነሪንግ መምህር በመሆን እያገለገለ ይገኛል። የሁለተኛ ዲግሪውን በአውሮፓ የትምህርት ዕድል አግኝቶ ተከታትሎ ተመልሷል። አሁን ደግሞ የዶክትሬት ዲግሪውን በማጠናቀቅ ላይ ይገኛል። ከነዚህ ተግባሮቹ በተጨማሪ አሁን ዓለም ከደረሰበት የማምረቻ ቴክኖሎጂ አገራችንም ተቋዳሽ መሆን ይገባታል በሚል አገር በቀል ቁሳቁሶችን በአመዛኙ በመጠቀም የ3D ፕሪንቲንግ ቴክኖሎጂን በመፍጠር አዋጭ የሆኑ ቁሳቁሶችን ተጠቅሞ ሞዴሎችን በማምረት ማሳየት የቻለ ወጣት ነው። ሄኖክ መብራቴ ይባላል። እኛም እነዚህን ቁም ነገሮችን ተመርኩዘን የዛሬው የተምሳሌት ለወጣቶች እንግዳ በማድረግ አጭተነዋል። ቆይታችንን እንካችሁ። ምክንያቴ ያነሳሳይ ምንድን ነው? ብዙ ጊዜ ኢንጂነሪንግ ላይ አንድ ሞዴል ይሰራለው፣ ያ ሞዴል የሰራሁትን ነገር ኮምፒውተር ላይ ያረፈውን ነገር ወደ እውነተኛ እቃነት መቀየር ላይ ብዙ ጊዜ ችግር አጋጥመኛል። ስለዚህ እኔ ብቻ ሳይሆን ተመሳሳይ ኢንጂነሪንግ ላይ ያሉ ሰዎች በሙሉ የሚያጋጥማቸው ችግር ነው። ስለዚህ ያን ለመፍታት ያለን አማራጭ ምንድን ነው? 3D የሚባል ቴክኖሎጂን ወይም 3D ፕሪንቲንግ የሚባለውን ቴክኖሎጂ መጠቀም ነው። ያ ማለት ምንድን ነው? ኮምፒውተር ላይ ሞዴል ታደርጋለህ የምትፈልገውን ነገር፣ ያ ሞዴል ያረከውን ነገር አውቶማቲካሊ ፕሪንት ማድረግ ትችላለህ። ያ ማለት ሶስት ዳይሜንሽናል የሆኑ ኦብጀክቶች እንደነዚህ አይነት ኦብጀክቶችን መስራት ይቻላል ማለት ነው። ስለዚህ ከሞዴል ወደ እውነተኛ እቃ በአንዴ ትራንስፎርም ማድረግ ይቻላል። ያ ነው ትልቁ ምክንያቴ፣ መነሻ ሀሳቤ እሱ። ምናልባት ይሄ መነሻ ምክንያትህ ከአካባቢያችን ከሀገራችን አንጻር ያለው ፋይዳ ምንድን ነው? የዚህ ቴክኖሎጂ አሁን ትልቁ ነገር ምንድን ነው? አገሮችን እያሳደገ ያለው ነገር ማኑፋክቸሪንግ ወይም ምርት ላይ ያላቸው ጥልቅ እውቀት ነው። ስለዚህ የሆነ ነገሮችን ኢንጂነሮች ሞዴል ያደርጋሉ። እነዛን ምርቶች ሪላያብል በሆነ ሁኔታ ደጋግሞ ማምረት መቻል ደግሞ አንድ ትልቅ ነገር ነው። ስለዚህ ያን ማድረግ ከተቻለ ወደፊት እድገት ላይ መሄድ ይቻላል። ያን ለማድረግ አንደኛው መንገድ ምንድን ነው? እነዚህ ቅድም እንደነገርኩ ሲኤንሲ የሚባሉ ወይም ኮምፒውተር ኑሜሪካል ኮንትሮል የሚባሉ ማሽኖች በጣም ያስፈልጋሉ። ኮምፒውተር ላይ ያለን የትኛውንም ነገሮችን ወደ እውነተኛነት የሚቀይሩ ማሽኖች ማለት ነው። ከነዛ ውስጥ በጣም ወሳኝና አሁን ከረንትሊ በብዙ ሰዎች እጅ ውስጥ እየገባ ያለ ማሽን ምንድን ነው? 3D ፕሪንቲንግ የሚባለው ቴክኖሎጂ ነው። ዓለም ላይ ያለ ኦልሬዲ ኤግዚስት የሚያደርግ ሳይንስ ነው። ለዛም ተብሎ ምን ተደርጓል? ኦፕን ሶርስ ተደርጓል። ኦፕን ሶርስ ማለት ማንም ሰው ኖሌጁን ማግኘት እንችል ኢንተርኔት ላይ ክፍት የሆነ እውቀት ነው። ትልቁ ነገር ምንድን ነው የሚያስፈልገው ነገር? ፐርሲስተንት ሆኖ የሆነ ነገር ለምሳሌ ኮምፒውተርና ማሽነሪ ነገሮች ኮምባይን ሲያደርጉ አንዳንድ የሚያስፈልጉ እውቀቶች ይኖራሉ። እዛ እውቀት ላይ መስራት ብቻ ነው ትልቁ ነገር። ስለዚህ እኛ ምንድን ነው እዚህ ላይ ኮምባይን ያደረግ ነው የኤሌክትሪካል ኢንጂነሪንግ ኖሌጅን ከሜካኒካል ኢንጂነሪንግ ኖሌጅ ጋር ኮምባይን አድርገን ይህን የሚንቀሳቀስ እየተንቀሳቀሰ ሊሰራ የሚችል ማሽን ነው ያዘጋጀ ነው ማለት ነው። ብዙ ጊዜ እኛ ሀገር ውስጥ የምንቸገረው ትልቁ ነገር ምንድን ነው? እቃዎች ይበላሹብናል። ብዙ እቃዎች በውጭ ምንዛሬ ነው የሚመጡት። እነዛን ፓርቶች የተበላሽ የሆነ ነገር ሲበላሽ እንዳለ ማሽኑ ይቆማል። እነዛን ፓርቶች ሞዲፊካ አድርጎ መስራት እኛ ሀገር በጣም ትልቅ ችግር ነው። ያን ለማድረግ እኛ ምንድን ነው አንደኛው ፈጥተን ያላቸው ነገሮች ይህን ሞዴል ማድረግ እስከቻልን ድረስ እነዚህ የተበላሹ እቃዎችን ስፔር ፓርቶቹን መስራት ይቻላል። ለምሳሌ ከፕላስቲክ ብዙ ጊዜ የሚሰሩ ጊሮች ናቸው አሁን እኛ ሀገር ውስጥ በጣም ትልቅ ችግር የሚሆኑት የፎቶ ማሽኖች ላይ፣ ፎቶ ፕሪንቲንጎች ላይ ማለት ነው። በሌላ አባባል የፕሪንተር ኖርማል ፕሪንተር በየቤታችን የምንጠቀምባቸው ላይ ብዙ ማሽኖች ላይ ከፕላስቲክ የተሰሩ ትንንሽ እቃዎች ላይ ይበላሻሉ። ከዛ በኋላ ምን አይሆኑም፣ ማሽኑ እንዳለ ይቆማል። ለምሳሌ ይሄ አንድ አማራጭ ሊሆን ይችላል። ያ ብቻ ሳይሆን ከብዛ በላይ ደግሞ ትልቁ ነገር ምንድነው ከብረት የሚሰሩ እቃዎች አንዳንዴ ይሰበራሉ። እነዛን እኛ ሞልድ እናዘጋጀት እንችላለን፣ ከፕላስቲክ የሚሰራ ሞልድ ማለት ነው። ያ ሞልድ ከተዘጋጀ በኋላ ያን ወደ ብረት መቀየር ይቻላል። እዚህ ጋር የምታያቸውን ነገሮች በኋላ ወደ ብረት መቀየር የሚቻልባቸው ቴክኖሎጂዎች አሉ። እነዚህን ወደ ብረት ማለት ነው። መጀመሪያ በፕላስቲክ ፕሪንት እናደርገዋለን። ይህን እንደ ሞልድ እንጠቀምበትና ለምሳሌ አልሙኒየም ከሆነ ከአልሙኒየም ማዘጋጀት እንችላለን ማለት ነው። ስለዚህ ከዚህ አንጻር እኛ ካለብን የውጭ ምንዛሬ ችግር አንጻር ቴክኖሎጂውም ካለመኖሩ የተነሳ ማሽኖች ይመጣሉ። ማሽኖች በብዙ ብር ስፔንድ እናደርግባቸዋለን። ስለዚህ ማሽኖቻችን የሆነ ነገሮች ፓርት ሲበላሽ እኛ እንደዚህ አይነት አማራጮች መስጠት እንችላለን ማለት ነው። ስለዚህ አሁን ሀገራችን ውስጥ ከዓለም ጋር ራሳችን ማስተካከል ካሰብን አሁን ዓለም የደረሰበት ያለውን ማምረቻ ቴክኒኮች ነው መጠቀም ያለብን። ያን በማሰብ መጀመሪያ ይህን ወደ ተማሪነት ፕሮጀክትነት የሚቀየር አደረኩት። የመጨረሻ ዓመት ተማሪዎች ይህን ፕሮጀክት እንዲሰሩ ማለት ነው። ስለዚህ ሶስት ተማሪዎችን ወስጄ ለእነሱ የሚያስፈልጋቸውን እቃዎች በሙሉ አሟልተን መጀመሪያ አንድ 3D ፕሪንተር ኮንስትራክት ታደረግ። ያን ኮንስትራክት በምናደረግበት ጊዜ ትንሽ ችግሮች ነበሩበት፣ ግን ስራው ምርጥ በመሆኑ ምክንያት ባለፈው ዓመት የሶልቪት 2019
የፈጠራ ውድድር ላይ ግን አሸናፊ ሆነናል። ምን አይነት ማሳያ ይኖራቸዋል? አሁን እዚ ከኢንተግራል ከጀመርክ በኋላ በተግባር ወደ ማህበረሰቡ የፈታችሁት ችግር አለ ወይ? የፈታው ችግር አለ ወይ? ኦኬ። እሱ ላይ ገና እየገባን ነው። ግን ካሁኑ ፍላጎቶች እንዳሉ ከብዙ ሰዎች እየደረሰን ነው። ለምሳሌ እዛ ጋ ያሉ ጥርሶች ታያቸዋል አይደለም? እነዚህ የማሽን ጥርሶች ናቸው። እንደዚህ አይነት ፍላጎቶች እንዳሉ ኦልሬዲ ሰዎች እየነገሩ ነው። የፋን እንትኖች አሉ፣ ብሌዶች አሉ፣ ብዙ ጊዜ ገበያ ውስጥ የማይገኙ አንዴ ከተሰበረበት ማሽን እንዲቆም የሚያደርጉ ነገሮች፣ ተራ የሚመስሉ ነገሮች፣ ሌሎችም እንደዚህ አይነት ለምሳሌ ይሄ ፓምፕ ለምሳሌ አሁን ከረንትሊ ለኬሚካል ኢንጂነሪንግ ዲፓርትመንቶች እየሰራ ነው ያለው ፓምፕ ነው። ብዙ ጊዜ ገበያ ውስጥ በምንፈልገው ፍሎሬት ማሽኖችን አናገኝም። ያለ ማድረግ እናደርጋለን እኛ ፕሪንት አድርገን የራሳችን ፓምፕ እዚሁ ጋር አዘጋጅተናል። ምንድነውም ፍላጎቱ አለ። እኛ ንግድ ውስጥ አሁን ገና ለመጀመር ነው እንትን ውስጥ ያለ ነው። ፍቃድ ማውጣት፣ ቤት መከራየት፣ እንዲህ ፕሮሲጀሮች ውስጥ ለመግባት እየተዘጋጀን ነው። አንድ ሰው ይህን ፕሪንተር ቢገዛ እዛ ጋር ያሉት ቅ በኋላ ማሳያችሁ ሼፖች ይሆናሉ። ለምሳሌ የዋለ አይቤክስ አለ። የተለያዩ ውበት ያላቸው ቅርጾችን መስራት እንችላለን። እሱን ሰዎች ያን ቅርጻቅርጽ እየሸጡ ለህይወታቸው አንድነት ሊፈልሉ ይችላሉ። እኛም ልናደርገው የምንችለው ነገር ነው። በተጨማሪ እቃዎች እየተሰበረባቸው ስፔር ፓርት ለሚፈልጉ ሰዎች ይህን ፕሪንተር ገዝተው እነዛም ሞዴሎችን ወይ ራሳቸው ሞዴል ያዘጋጃሉ ወይ ሞዴል ማዘጋጀት የማይችሉ ከሆነ ሞዴሎችን ሳፕላይ ያደረግንላቸው ፕሪንት ማድረግ ይችላሉ። ይሄ ሌላ አማራጭ ይሆናል። ስለዚህ በየአቅጣጫው ለሰዎችም ስራ እድል ይፈጥራል። በተጨማሪም ደግሞ ፕሮብሌሞችንም ሶልቭ ያደርጋል። አንድ በጣም የሚገርም ያጋጠመኝ ነገር ልንገር። የሆነ ሾው ላይ እንደዚህ አነስተኛ ጥቃቅን ብለው ያዘጋጁት እንትን ላይ ነው ሰውየው ፎቶ ቤት ውስጥ ነው የሚሰራው። ምንድን ነው የጠየቀኝ ነገር፣ ይሄ ማሽን እነዚህ ቅርጾች በሙሉ በእሱ ነው የተሰሩት ወይ ብሎ ጠየቀኝ። አዎ አልኩት። ስለዚህ የፎቶ ቤት ጥርሶች መስራት ይችላል ወይ ብሎ ጠየቀኝ። ከዛ አዎ አልኩት። ምንድን ነው አንዳንዴ መሰለ ማሽኑ ይኖራል፣ ማሽኑ አናውቀውም፣ ግን ብዙ ፕሮብሌሞች አሉብን። ስለዚህ ማሽኑ ሶልቭ ሊያደርጋቸው እንደሚችል ቴክኖሎጂውን ስላለማናውቅ ኤግዛክት ትክክለኛው ጥያቄ አንጠይቅም። ስለዚህ ይኛው ሰው ለምሳሌ ትክክለኛው ጥያቄ ነው የጠየቀኝ፣ ይህን ነገር ማድረግ ይችላል ወይ፣ ለእሱ ፕሮብሌም ሶሉሽን ነው የፈለገው። በተመሳሳይ ሁኔታም አንዳንድ ሰዎች ይህ ማሽን በአካል ቢያዩት አይ ቲንክ ለችግራቸው ሶሉሽን የሚሰጣቸው ይመስለኛል። አንዳንዴ የሆኑ ነገሮች አጠው ሰዎች የሚቆሙበት ጊዜ አለ፣ በምን አይነት ሁኔታ ሶልቭ ማድረግ እንዳለባቸው ስለማያውቁት ማለት ነው። እና 3D ፕሪንቲንግ ያን ትልቅ አማራጭ ይፈጥራል። ለሀገር ያለውን ፋይዳ፣ ለአካባቢ ለማህበረሰብ ያለውን ጥቅም ገልጸልኛል። ከዚህ ከውጭ ምንዛሬ ችግርን ከመቅረፍም አንጻርም አውርተኛል እና ይህን ጉዳይ ይህንን ተግባር ለመስራት ምን ያህል ጊዜ ይፈጃል? ጉልበት እንደዚህ እስኪ በሱ ዙሪያ ላይ ያጫውት። የመጀመሪያውን ማሽን ለመስራት እስከ 3 ወር አካባቢ ወስዷል። እሱም ማሽኑ 3 ወር ያክል የሚወስድ ሆኖ ሳይሆን የግብአት እቃዎች አንዳንድ እቃዎች ላይ ችግር እክሎች በየጊዜው ስለሚያጋጥመን ስለነበር ነው። ሁለተኛው ላይ በምንገባበት ጊዜ የመጀመሪያው ላይ ኦልሬዲ ሁሉም ነገሮች ማቴሪያሎች ስለነበሩኝ ሁለተኛው ላይ መምጣት ብዙም አልከበደኝም። ይችኛዋን ለመስራት አይ ቲንክ 1 ወር አካባቢ ነው የወሰደብኝ። እሱ መሀል ላይ አንድ ኮምፖነንት እክል ስለገጠመን ለማግኘት በዛ ምክንያት ነው እንጂ እነዚህ በ3-4 ቀን ውስጥ አልቀው ሊወጡ የሚችሉ ማሽኖች ናቸው። በተለይ አሁን ኦልሬዲ ሳይንሱን ስታብሊሽ አድርገናል፣ ሞዴሉን ኦልሬዲ ሰርተናል። ስለዚህ ከዚህ በኋላ ኮንቲኒስ እነዚህን ደጋግሞ ማምረት ነው የሚሆነው። ጥሩ። እነዚህን ደጋግሞ ለማምረት ከዛ በፊት እርግጥ እዚህ ኮምፒውተር ላይ ማገናኘት፣ ፕሮግራሞችን አብሮ አታች ማድረግ አንድ ጉዳይ ሆኖ፣ ግን ያንተ ግብአት ከዚህ ላይ ያንተ ፈጠራ ምንድን ነው? ኦኬ። የመጀመሪያው አንደኛው ትልቁ ነገር እዚህ ይሄ የምታዩት ማሽን ከሌላ ሀገር ይመጣል። እኛንም ሙሉ ለሙሉ እዚህ ኮንስትራክት ነው ያደረግነው፣ እኛንም የሰራ ነው። እነዚህ የምታዩቸው የፕላስቲክ ፓርቶች በሙሉ እዚሁ ነው የተመረቱት። ለምሳሌ ያኛውን ፕሪንተር በመጠቀም ነው እነዚህም በሙሉ ኮንስትራክት ያደረግናቸው። ኮምፒውተር ላይ ሞዴል ያደረግንለት የሚያስፈልጉን ኮምፖነንቶች በሙሉ ፕሪንት አድርገን አወጣ ናቸው። ስለዚህ እነዚህ ፓርቶች የምታዩቸው ቢጫ ፓርቶች በሙሉ እዚሁ የተሰሩ ናቸው። ይሄኛው ፍሬም ለጊዜው ኤምዲኤፍ ነው እየተጠቀምን ያለ ነው። ስላሸበረቀ ኤምዲኤፍ ላይ መስል ይችላል። ዋተር ፕሩፍ ተደርጎ ነው፣ ምንም ውሃ እንዳይገባበት ተደርጎ እንትን የተደረገው። እንደነዚህ አይነት ኮምፖነንቶች እንደ ሞተር አይነት ነገሮች፣ ዚፋኖች፣ እዚያናን ኤሌክትሮኒክሶቹን እነሱን ከሌላ ሀገር የተገዙ ናቸው፣ ከሌላ ቦታ የተገዙ ናቸው። ኤሌክትሮኒክሱን እዚህ ማምረት ስቲል ቴክኖሎጂ ስላልደረስ ማለት ነው። ቤዚካሊ ከዛ ውጭ ያሉትን ነገሮች በሙሉ እኛ ራሳችን እዚህ የሰራ ነው። በነገራችን ላይ ይሄ ማሽን 3D ፕሪንተር ብቻ አይደለም። አንድ ክሊር ማድረግ የምፈልገው ነገር ይሄ ማሽን 3D ፕሪንተር ነው፣ በተጨማሪ ሲኤንሲ ራውተር ነው። ዊች ሚንስ እንጨት መቁረጥ ይችላል። ለምሳሌ እሱ ጋር ፊት ለፊት ያቸው ያሉ ነገሮች በሙሉ ያ ከኤምዲኤፍ የተቀረጸው በዚህ ማሽን በመጠቀም ነው። ከዛ በተጨማሪ ይሄ ማሽን እስክሪብቶ ከሰጠነው ስዕልም ሊስልልን ይችላል። ያን ያክል ጥቅም የለውም ይሄ ግን
ችሎታውን ለማሳየት ያክል ነው። በተጨማሪ ሌዘር ኢንግሬቨር የሚባል አለ፣ የጨረር በመልቀቅ መቁረጥ የሚቻልበት ቴክኖሎጂ አለ። እሱንም መሆን ይችላል። በተለይ አባባል ይሄ ማሽን ሶስት ነገሮችን አንድ ላይ መስራት ይችላል ማለት ነው። ስሪዲ ፕሪንት ብቻ አይደለም የሚያደርገው። ይህን ለመስራት የፈጀብን ጊዜና ሁኔታ ገልጸልናል። ግብአቶች ካሉ በአጭር ጊዜ እንደሚሰራ አውርተናል። ነገር ግን አንተ እዚህ ዩኒቨርሲቲ ላይ ታስተምራለህ፣ ሶስተኛ ዲግሪ ተማሪ ነህ፣ ሌሎችም እንደዚሁ የማህበራዊ ህይወት ጉዳዮች ይኖራሉ እና ጊዜና ጉልበቱ እንዴት አጣጣምከው? እነዚህን ነገሮች ማጣጣም ከባድ ነገር ሊሆን ይችላል፣ ማህበራዊ ህይወትን ከስራ ጋር እና በተጨማሪ ደግሞ እንደዚህ ፕሮጀክቶችን መስራት። አንዳንዴ እኔም እቸገራለሁ፣ እውነት የሆነው ነገር ያ ነው። ማታ አምሽቼ ብዙ ጊዜ ሰርቼ የሚሄድበት ጊዜያቶች አሉ። ብዙ ጊዜ እንደውም አንዳንዴ እስከ 3 ሰዓት ድረስ አምሽቼ ሁሉ እሰራለሁ። ባላንስ ማድረግ የሚቸገርባቸው ምክንያቶች አሉ። ምንድነው? በአንድ ስራ ከጀመርኩ በኋላ ያን መጨረስ እስከ መጨረሻው ጎል እስከ መድረስ ድረስ ማቆም አልፈልግም። ሁሌም ራሴን ፑሽ አደርጋለሁ። ግን በተቻለኝ መጠን ግን ከጓደኞቼ ጋር ጊዜ ለማግኘት እሞክራለሁ። ለምሳሌ እሁድ ቀን በተቻለኝ መጠን ከጓደኞቼ ጋር በመዝናናት ማሳለፍ እንትላለሁ አሳልፋለሁ። በጣም ሞክራለሁ እሱ ላይ ባላንስ ማድረግ ስላለብኝ። አዘርዋይስ አሰልች ነው የሚሆነው ስራ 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 ሲሆን። በተጨማሪ ማስተማር ግዴታ አለብኝ፣ አስተምራለሁ። እሱም ራሱ አንድ ጫና ሊሆን ይችላል፣ ምክንያቱም ተማሪዎችን ማስተማር ማለት ዝግጅት የሚፈልግ ነገር ነው። እኔም እንዲገባኝ ብቻ ሳይሆን ተማሪዎች ሊገባቸው በሚችል መንገድ መናገር መቻል አለብኝ። ለዛ ዝግጅት ያስፈልገኛል፣ ፈተናዎች ማረም አለ። ግን ባላንስ ማድረግ ያላልከው ነገር ምንድን ነው? በተቻለ መጠን ጎሌን እስከምደርስ ድረስ ነው እኔ ፑሽ ማድረገው እንጂ ብዙ ጊዜ እንደ ሶሻል ላይፍ ትንሽ የሳክሪፋይ ማድረግባቸው ጊዜያቶች አሉ። ይህንን ሶስት ዳይመንሽን ፕሪንተር ራሱን ለመስራት ብሎም እያመረቱ ለማህበረሰቡ ለማድረስ አዋጭነቱ ምን ያህል ነው? ያዋጣል? ምንም ጥያቄ የለውም፣ ያዋጣል። እሱ ነው መልስ። አንድ ትልቁ ችግራችን አሁን ኢትዮጵያ ውስጥ እየተቸገርን ያለው ነገር ምን ታውቃለህ? አኩሬት የሆነ ወይም ደግሞ ነገሮችን በትክክል የመስራት የማምረቻ ሂደት ላይ አለመድረሳችን ነው። ምንድነው በሰው የሚሰሩ እቃዎች ሁሌም ጥሩ ነው፣ ስራው የሰው ስራ እድል ይፈጥራሉ። ግን በተጨማሪ በሰው እጅ የሚሰሩ ነገሮች ስህተቶች ይበዙበታል። አሁን ይሄ ዲጂታል ማኑፋክቸሪንግ ወይም ደግሞ ይሄ ኮምፒውተር ጋር የተያያዙ ምርቶች የሚያመርቱ እንደዚህ አይነት ማሽኖች መኖራቸው ጥቅሙ ምንድነው? ነገሮች በትክክል መገጣጠም የሚችሉ በትክክል ስራ መስራት የሚችሉ የማሽን ኮምፖነንቶችን ማምረት ይቻላል። ስለዚህ እንደነዚህ አይነት ኮምፖነንቶች እኛ ሀገር ውስጥ በጣም ፍላጎት አለ። ስለዚህ ያን ደግሞ ለማምረት እንደዚህ አይነት ማሽኖች ናቸው የሚያስፈልጉት። እቃዎችስ እንደዚህ በሀገር በቅርብ ታገኛላችሁ ወይ ጥሬ እቃዎችን? ኦኬ፣ ለጊዜው የምንጠቀምበት ጥሬ እቃ ይሄ ፒኤልኤ የሚባል ፕላስቲክ ነው። እዚህ ጋር ጥቅል ሆኖ የምታዩት ፕላስቲክ ማለት ነው። ያ ፕላስቲክ ለጊዜው ከቻይና ነው የሚመጣው። ግን አንድ ፕላን አለን። ፕላናችን ምንድን ነው? የነዚህ በየቤታችን የምናገኛቸው የምንጠቀምባቸው የታሸጉ ውሃዎች ፕላስቲኮች ማለት ነው። እሱ ማቴሪያል እኛ እንደ ቆሻሻ ነው የምንጥለው። በነገራችን ላይ በጣም ሀገራችን ውስጥ ትልቅ ችግር እሱ ነው። እሱን እንደ ጥሬ እቃነት እንዲሆን በሌላ አባባል እሱን እያቀለጠ ስሪዲ ፕሪንት ማድረግ የምንችልበት ቴክኖሎጂ ለማዘጋጀት እየሞከርኩ ነው። ትንሽ ኤክስትሩደር የምትባል ዲቫይስ አለች። እሷን ኢቭን ፓተንት ለመጠየቅ ሁሉ ሀሳብ አለኝ። እዛ ላይ እየሰራው ነው። ፓተንት ስትል በዚህ ዙሪያ ላይ ፓተንት አልጠየቅም? አልጠየቅኩም። ምክንያቱም ለምን መሰለ ቅድም እንደነገርኩ ኦፕን ሶርስ ኖሌጅ። አንዳንዴ ምን አለ መሰለ ፓተንት መሆን ያለባቸው ነገሮች አሉ። ፓተንት አጠቃቀም ፕሮፐርሊ መሆን አለበት። እንዲሁ ለእንትን ብቻ ሲባል እውቀትን መዘጋጋት አያስፈልግም። እውቀት አሁን ዓለም ላይ አይታችሁ ከሆነ ዩቲዩብ ላይ ሰዎች እውቀታቸውን ሼር ያደርጋሉ። አሁን እውቀት ክፍት የሆነበት ዘመን ላይ ያለ ነው። ስለዚህ እውቀትን መዝጋት አንዳንዴ ጥሩ ነገር ነው ብዬ አላስብም። ግን ዩኒክ የሆኑ ነገሮች ሲመረቱ፣ ለምሳሌ አሁን እንዳልኳቸው አይነት ኤክስትሮሮች ሲኖሩ የዛኔ ፈጣሪው ተጠቃሚ መሆን ስላለበት ለዛ ፓተንት ቢጠይቅ ሴንስ ይሰጣል። እኔም ለዛ ነው ያን ፓተንት ከዚህ በኋላ ጠይቃለሁ ያልኩት። ይህን ቴክኖሎጂ ስትፈጥር እንደ አካባቢያችን እንደ ሀገራችን ተጨባጭ ሁኔታ ለነባራዊ ሁኔታ ነው እና መቼም ሁሉ ነገር አልጋ ባልጋ አይሆንም እና እየገጠመ ተግዳሮት ምንድን ነው? እንደው ማይጠፋ የማትረሰው ተግዳሮት እና ለዛ ደግሞ ምን መፍትሄ ዘየድክለት? አንዳንዴ ተራ የሚመስሉ ነገሮች ሊያስቆሙን የማይገቡ ነገሮች ያስቆሙናል። ለምሳሌ አሁን ምንድን ነው መጀመሪያ ላይ ስሪዲ ፕሪንተሩን ሰርቼ እንትን ሳደርግ አንዴ ዝች ስር አንድ ቴምፕሬቸር ሪድ የምታደርግ ሴንሰር አለች። ሙቀት ነው የምትለካው፣ ያለውን ሙቀት መጠን ነው። እሷን ሙቀት መጠን የምትለካ እቃ አጥቼ ወደ አይ ቲንክ አልተሳሳትኩ ወደ 15 ቀን እስከ 20 ቀን ድረስ ቆሜ ነበረ፣ መስራት አቆሜ ማለት ነው። ትንሽ ነገር ነች ብታያት፣ በጣም ያን ያክል ኢምፖርታንት ያልሆነች ነገር ትመስላለች። 100 200 ብር ነው የምትሸጠው እቃ በኋላ ስትገኝ ማለት ነው።
ግን ምንድነው አንዳንዴ በትንሽ የሚመስል ነገር ኮምፕሊትሊ ኦብስታክል ሊያጋጥም ይችላል። እና ምንድነው እኛ ሀገር ግብአቶች ብዙ የሉም፣ ምክንያቱም ቴክኖሎጂው አዲስ ስለሆነ። ለዚህ ለ3D ፕሪንተሩ የሚያስፈልጉ ኤሌክትሮኒክስ ቃዎችን ማግኘት ችግር ስለነበረ ምንድነው ያደረኩት ከአንድ አመት በፊት ምንድነው እነዚህ ወደ ህንድ የሚሄዱ ስታፎች አሉን፣ ክረምት ላይ በሚሄዱበት ጊዜ ላይ ቀደም ብለን አዘን ነው እንትን ያደረግነው። ለምንድነው ዩ አሳም ፖይንት የሆነ ኦብስታክል ስለሚሆንብን ማለት ነው። ግን የሚያሳዝነው ነገር ያ ማሽ እቃው ከመጣልን በኋላ ከዲቫይስ ውስጥ የሆነ ፓርት ተቃጠለብን። በቃ ፕሮጀክታችን ቆመ ማለት ነው። ከአንድ አመት በፊት ነው የሆኑ ኤሌክትሮኒክስ ቦርዶች ያዘዝ ነው የሆነ ፓርቱ ተቃጠለብን። ስለዚህ ምንድነው ሁሌም ችግር ሶሉሽን ያመጣል። ስለዚህ ያን ፕሮንት ምንድነው ዲቫይስ መጣል አንችልም፣ ምክንያቱም ድጋሜ ላ ያከረጅም ጊዜ 6 ወር እና መጠበቅ ሊኖርብን ነበር። ስለዚህ ምንድነው ያደረግነው ችግር ሶሉሽን ይፈጥራል ነውና ከቦርዱን ማስተካከል የምንችልበት መላ አፈላለግ ከየቦርዱ ሌሎች ሴክሽኖች በመጠቀም ስትሪ ፕሪንተራችን ራን እንዲያደርግ አደረግኩ ማለት ነው። ስለዚህ በዚህ መልኩ በብዛት ለማምረት ችግር አይሆን። ሁሌም ችግሩ ትልቅ ችግር የሚሆን የመጀመሪያ ጊዜ ብቻ ነው። የመጀመሪያውን ጊዜ ካለፍክ ኦልሬዲ መንገድ አለ። ስለዚህ እኛ መንገዱን ኦልሬዲ አግኝተነዋል። እቃዎቹ የት ማግኘት እንደምንችል፣ ከማን ሳፕላየር ማን እንደሆነ፣ እንዴት አድርገን እንትን ማለት እንዳለብን ኤቭሪቲንግ እሱን ጨርሰናል። ከባዱ ፓርቱ ላይ የመጀመሪያውን ጊዜ ባሪየሯ ማለፍ ነው። አይ ቲንክ እሷን ፓርት አልፊያታለሁ። ከዚህ በኋላ የሚከብደኝ ነገር አይደለም። ይሄ 3D ፕሪንተር ማሽንም ሆነ ሞዴሎችን አምርቶ ወደ ማህበረሰቡ በመግባት ለሀገር ለአካባቢ ጠቀሜታ ለመስጠት እንዴት ነው በምን መልኩ ነው ልትገቡ ያስባችሁት? የመጀመሪያው ነገር ከትንሽ ነው መጀመር ያለብን። ያን ለማድረግ ምንድነው ትልቁ ፕላናችን ሾፕ አቋቁመን እንደነዚህ አይነት ሞዴሎች ሰዎች የሚፈልጓቸውን አይነት ሞዴሎች እያመረቱ መሸጥ ነው የመጀመሪያው ስቴጃችን። ከዛ በተጨማሪ እነዚህ ማሽኖች እያመረቱ መሸጥን ፕላን አለ። እነዚህ አይነት ማሽኖች እያመረቱ ለመሸጥ በብዛት ማኑፋክቸር ለማድረግ ሁለት ቤዚክ ነገሮች ያስፈልጉናል። አንደኛው ነገር ኢንቨስት የሚያደርጉ ገንዘቡ ያላቸው ሰዎች ያስፈልጉናል። ምክንያቱም መጀመሪያ ላይ ማሽኖች እነዚህ ለማምረት ሌሎች ማሽኖች ስለሚያስፈልጉ ለዛን ያክል የሚሆን ገቢው ገንዘቡ እኛ ለጊዜው ስለሌለን እዛ ላይ የሚረዱ ሰዎች ያስፈልጉናል። ከዛ በተጨማሪ ደግሞ ምንድነው ትልቁ ነገር ቦታ ያስፈልገናል። በኪራይ ቤት ውስጥ ቢዝነሱ ሰርቫይቭ ማድረግ ትክን ቢ ዲፊካልት። ስለዚህ ሰፋ ያለ ሾፕ ኖሮን ልናሰራበት የምንችል ቦታ ያስፈልገናል። ስለዚህ ገንዘብ፣ ሌላኛው ደግሞ ቦታ ነው ቤዚክ ሁለቱ ነገሮች። ስለዚህ ያ ማለት ምንድነው ሁለቱንም ነገሮቻችን እንትን ላይ እንድንደርስ ያደርገናል። አንደኛው እንዳልኩት ምንድነው ምርት ማምረት ነው እንደነዚህ አይነት ፕሮዳክቶችን። ያ ማለት ምንድነው የትኛውንም ፕሮብሌም ያለው ሰው ሲያጋጥመው እኛ ሞዴሉን ሰርተን ፕሪንት አድርገን ሶሉሽን እንሰጣቸዋለን። ለጊዜው ፕላስቲኮች ነው ፕሪንት የምናደርገው። ብዙ አይነት ፕላስቲኮች አሉ፣ የኢንጂነሪንግ ፕላስቲኮች አሉ፣ ጠንካራ የሆኑ አይታችሁ ከሆነ በየቤቶቻችን ብዙ ፕላስቲክ ፓርቶች እንጠቀማለን። ክብደት መሸከም የሚችሉ ጠንካራ የሆኑ እሱን ፕሪንት ማድረግ እንችላለን። ለውበት ሲሆኑ ለውበት የሚሆኑ አይነት ማቴሪያሎች አሉን፣ እነሱንም ማድረግ እንችላለን። ከዛ በተጨማሪ ቀስ በቀስ ወደ ብረትን ፕሪንት ወደ ማድረግ ውስጥ የመግባት ፕላን አለን። እሱ አቅማችን እየጠነከረ ሲመጣ ማለት ነው። እሱን ማድረግ ስንችል አልቲሜትሊ በጣም ትልቅ የሆነ የ3D ፕሪንቲንግ ማኑፋክቸሪንግ ላይ ደረስን ማለት ነው። የተለያዩ አካላት ኢንቨስት እንዲያደርጉ ወይም ቦታም በለው የመንግስት አካልም ሊሆን ይችላል የተለያዩ ሰዎች ይህ ጉዳይ ገብቷቸው ይሳባሉ ወይ በቀላሉ ይሳባሉ ወይ? አዎ፣ ቅድም እንዳልኩ መሰለ ስለ 3D ፕሪንቲንግ ኮንቲኒስሊ ባወራ ያን ያክል እንትን ላትሆን ትችላለህ። ቴክኖሎጂ ጋር የተያያዘ ፍላጎት ያለ ሰው ካልሆንክ ቀላሉ መንገድ ምንድነው ሞዴሎችን ማሳየት ነው። አንድ ኮምፕሊኬትድ የሆኑ ሞዴሎች ለምሳሌ አንድ የዋልያ ሞዴል ነበረችን። እቺ ለምሳሌ ብንወስድ ለሰዎች ይሄን ባሳያቸው ይሄ ነገር እንዴት ተሰራ ብሎ ከዛ በኋላ የሚጠይቅህ ከዛ በኋላ ነው። ስለዚህ አይ ነው እኛ የሰራ ነው ማሽን ነው የሰራ ስንለው ያ ማሽን ምን አይነት ነው ብሎ ይጠይቃል። ስለዚህ አሁን 3D ፕሪንቲንግ ቴክኖሎጂ የሚለውን ሰዎች አይዲያው ገና ያልጸረጸ አይዲያ ነው። የሚቀለው ምንድን ነው ይህን ሼፕ ባሳያችሁ እንዴት ሰራው ብላችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ ምንድን ነው መልሱ የሚሆነው ይህን የሰራው ለምሳሌ ይሄ ማሽን ነው 3D ፕሪንቲንግ ማሽን ነው። በተግባር ታሳየናል? እንደዚህ አይነት ነገር ስታወራ አሳያችኋለሁ። አዎ፣ ለዛሬ እዚህ አሁን ዛሬ ታሳየናል። አሁን አሳያችኋለሁ። ለዛሬ ምንድን ነው የእናንተ ፕሮግራም መክፈቻ የሆነውን ተምሳሌት ለወጣቶች የሚለውን ፕሪንት አድርጌ ወደ ላይ ከፍታ እንዲኖረው አድርጌ እሱም ሰጣችኋለሁ። ይህ የምሰራው ሲምፕል ፓወርፖይንት በሆነ ነገር ላይ ጽሁፍ ነው የጻፍኩት። ከዛ ይህን ወደ ምስል ቀየርኩት። ይህ ወደ ምስል የቀየርኩትን ሴቭ አድርገዋለሁ። ዴስክቶፕ ላይ ተምሳሌት የሚለው ላይ ሴቭ ላድርግ። ሪፕለስ እናድርገው። ከዛ ምንድን ነው ይሄ ስዕል ስለሆነ ይህን ስዕል ኮምፒውተሩ አንደርስታንድ ወደሚያደርገው የሚቀይርልን ሶፍትዌር አለን። እሱም ኩራ ይባላል። እዛ ሶፍትዌር ላይ ሄዳለው፣ ይህ ምስል አስገባለታለው።
የሚያስፈልገኝ ነገር መቀየር ይችላልው ልክ እንደማንኛውም ወረቀት ላይ ፕሪንት እናረግ እንደምናረጋቸው ነገሮች ማለት ነው። ከዛ ምን እናረጋለን ይሄ ስላይስ ማረግ የሚባል ነገር አለ። የማለት ነው ይሄ ኮምፒውተርና ይሄ ማሽን ነው። ስለዚህ ካሰባችሁት ማሽን ሁሌም ምንም ኢንተለጀንስ የለው ወይም የማገናዘብ ስለሌለው ማሽኑ አንደርስታንድ ሊያደርገው የሚችል ወደ ቁጥሮች እንቀይርለታለን። ወደ ቁጥሮች ለመቀየር ማለት ምንድነው ይሄን ምስል ወደ ቁጥር ይቀይርልናል። ማሽኑን ኦን አርጋለሁ። ከዛ በኋላ ምንድነው ማረገው ይሄን ነገር ፕሪንት ቪያ ዩኤስቢ ለዋለሁ። ለጊዜው ዛሬ ፕሪንት እያረኩ ያለሁት ከኮምፒውተር ነው በቀጥታ። ካስፈለገ ኮምፒውተርም አያስፈልገንም ይሄ ማሽን እንዲሰራ። ምስሉ ካለን በፍላሽ ወይም ደግሞ ኤስዲ ካርድ በምትባለው ዳይሬክትሊ እዚህ ጋር ልንሰጣት እንችላለን፣ ቦታ አለቻት። ስለዚህ ኮምፒውተር የግድ አስፈላጊ አይደለም፣ ለዛሬ ለዴሞንስትሬሽን እንዲመቸን ብቻ ነው። ስለዚህ ይህን ከጨረስኩ በኋላ ምንድነው የሚለው ለምሳሌ ሰዓቱ ይነግረኛል፣ ምን ያክል ሰዓት እንደሚወስድ። ከዛ ይህን ፕሪንት ቪያ ዩኤስቢ ስለው ማድረግ ይጀምራል፣ ማሞቅ ይጀምራል። የሚያሞቀው ምንድነው ፕላስቲኳ መቅለጥ አለበት። እያቀለጥን ስለሆነ የምንሰራው መጀመሪያ ፕላስቲኩ ለማቅለጥ አሁን ከረንት ላይ ያለውን ቴምፕሬቸር ይነግረኛል። ያ የምናቀልጠው 210 ዲግሪ ሴንቲግሬድ ላይ ነው ለምሳሌ በዚህ ለዛሬ። ስለዚህ አሁን 43 45 ያለ ቴምፕሬቸሩ እየጨመረ እየሄደ ነው። ስለዚህ 210 ላይ ሲደርስ ራሱ ፕሪንት ማድረግ ይጀምራል። ወደዚህ ትመለከታላችሁ ማለት ነው። እዚህ ጋር ሞተር አለች እየገፋች የምታስገባው በዚህ ቱቦ ውስጥ አልፎ እዚህ ጫፍ ላይ ሲደርስ ምን እያደረገ እያቀለጠ እያወጣ ነው። ይህ ፓርት ታያችኋል። አሁን እየተቀመጠ ያለው ማቴሪያል የቢጫ ነገሩ እሱማት እየቀለጠ እየወጣ ያለ ማቴሪያል ነው። እሱን ያስቀምጣል፣ አንድ ሌየር ያስቀምጣል። ከዛ ከፍ ይላል ይሄ ነገር እነዚህ ነገር እንዳለ ይሄ እንዳለ ወደ ላይ የተነሳ ነው የሚሄደው። ስለዚህ ተጨማሪ እየደረደረ ነው የሚሄደው። ስለዚህ ቤዚካሊ ምን ማለት ነው እንጀራ መጋገር እንደማለት ነው። ሊጡን እንደዚህ ታዞራለ። ስለዚህ ሙሉን እንት ሲደርስ እንጀራው ተጋገረ ማለት ነው። ግን እንጀራው እንበልና መወፈር አይፈለግም። ግን እናወፍረው ብንል ምንድነው የምናደርገው? ላዩ ላይ አንድ ሌላ ሌየር እንጨምርበታለን። እያልን እያልን ምንሄድ ውፍረቱ እየጨመረ ይመጣል ማለት ነው። ይሄ የሚያደርገው ልክ እንደዛ ነው። ችግር እንጀራ እንደመጋገር ነው። የሚለየው ነገር ፕላስቲክ ነው የሚጋግረው። አሁን ማያያዣ እየሰራ ነው። ምንድነው ትልቁ ነገር ስሪዲ ፕሪንቲንግ ላይ የመጀመሪያው ሌየር ከዚህ ከሰርፌሱ ጋር መያያዝ አለበት። እንዲያያዝ ለማድረግ መጀመሪያ ሰፋ ያለ ነገር ያስቀምጣል። ከዛ በኋላ አሁን ጽሁፉ መጻፍ ይጀምራል። መጀመሪያ እዚህ ጋር ብትመለከቱ አሁን የእናንተም ፕሮግራም እየጻፈ ነው። ሌየር በሌየር እየጨመረ ከፍ ከፍ እያለ ይሄዳል ማለት ነው። ስለዚህ እዚህ ጋር የምታዩቸው ሞተሮች አሉ። እዚህ ጋር ሌላም አንድ ሞተር አለን። እዚህ ጋር ሁለት ሞተሮች አሉ። ይሄ እያደረገ ያለው ዋይ አክሲስ የሚባል አለ፣ ወደዚህና ወደዚህ ያንቀሳቅስልናል። ይሄ ደግሞ ኤክስ አክሲስ የሚባል አለ፣ ወደዚህና ወደዚህ ያንቀሳቅሳል ማለት ነው። ስለዚህ ቤዚካሊ ምን ማለት ነው በእጃችን እስክሪብቶ ስንጽፍ አእምሯችን እየነግረዋል እጃችን ወዴት አቅጣጫ መሄድ እንዳለበት ያ ምስል ለመፍጠር ያለ ማድረግ እነዚህ ሞተሮች እንዲንቀሳቀሱ እዚህ ውስጥ ብሬን አለን፣ ቦርድ አለን፣ አርዲኖ ሜጋ የሚባል ማይክሮ ኮንትሮለር አለን። እሱ ምንድነው የሚያደርገው ከኮምፒውተሩ የሚመጣለት መልእክት የዚህን ያክል ኤክስ የዚህን ያክል ዋይ የዚህን ያክል ዜድ ሂድ የሚለውን እሱ ኢንተርፕሬት እያደረገ እነዚህ ሞተሮች ስቴፕ የሚባል ነገር አለ፣ ወደዛ ስቴፕ ይቀይረዋል። ለምሳሌ መቶ ስቴፕ ሂድ ከሆነ ልክ መቶ ጊዜ ተራመድ እንደማለት አይነት ነገር ማለት ነው። ያን ሲያደርግ ምስሉን በትክክል ያስቀምጠዋል፣ እዛ ላይ ያለውን ነገር ማለት ነው። አሁን የተወሰነ ምስሉ መፈጠር ጀምራል፣ ተምሳሌት የሚለው በኋላ ደግሞ ላዩ ላይ ቢሞላ ነው ይደረድረዋል። ደግሞ እዚህ ጋር የምታዩቸው ሁለት ፋኖች አሉን። እነዚህ የሚሰሩት ምንድን ነው? የመጀመሪያው ማቀዝቀዣ ይሄ ነገር ጫፍ ላይ እስከሚደርስ ማሞቂያው ላይ እስከሚደርስ ድረስ ጠንካራ እንደሆነ ሶሊድ እንደሆነ እንዲቆይ እንፈልጋለን። ያን ለማድረግ እንደቀዘቀዘ እንዲቆይ ለማድረግ ነው። ከዛ እዛ ጫፍ ላይ ሲደርስ ብቻ ነው ቀልጦ የሚወጣው። ስለዚህ እዚህ ጋር ሶሊድ እንደሆነ እንዲቆይ የምንፈልገው ምንድን ነው? ከዚህ መግፋት እንድንችል ነው። ሁለተኛው ነገር ደግሞ ሌላ ሁለተኛ ፋን አለችን። ይሄ ደግሞ ምንድን ነው? ሰርፌሳችን በጣም ስሙዝ እንዲሆን ከፈለግ ልክ የቀለጠው ነገር እንደወጣ ቶሎ መቀዝቀዝ መቻል አለበት። እችኛዋ ደግሞ ያን ለማድረግ ተብላ የተሰራች ነገር ነች። የመጀመሪያውን ማጣበቂያውን እያጣበቀ በሚሰራበት ጊዜ ላይ እቺ ኦን አትሆንም። ልክ አሁን ሁለተኛው ትንሽ ከፍ ሲል ግን እቺ ነገር ኦን መሆን ትጀምራለች። ምክንያቱም ማያያዣው ላይ ቶሎ እንዲቀዘቅዝ ስለማንፈልግ ማለት ነው። ለምሳሌ አይ ቲንክ ይሄኛው 42% ደርሻለሁ እያለ ነው። ካልተሳሳትኩ በ16 ደቂቃ ይጨርሳታል መሰለኝ። ለምሳሌ እንደዚህ አይነት ፓርቶች እንደዚህ አይነት ነገሮችን ለመስራት ኖርማሊ የተወሰነ ጊዜ ይፈልጋሉ። እነዚህ አይነት ፓርቶችም ተመሳሳይ። ግን አንድ ነገር ማስታወስ ያለብን ነገር ለምሳሌ ይሄ 2 ሰዓት ተኩል እስከ 3 ሰዓት አካባቢ ወስዷል ይህን ነገር ኮንስትራክት አድርጎ ለመጨረስ። ግን በሌሎች አይነት ማምረቻ ነገሮች ይህን እናምርት ብንል አይ ቲንክ ብዙ ጊዜ ይወስዳል። መጀመሪያ ወይ በእጅ ነው መቀረጽ የሚችለው፣ በእጅ ከተቀረጸ ጊዜው በጣም ይወስዳል። ወይ ደግሞ ብዙ ጊዜ የሚሰራበት ፕላስቲክ ኢንጀክሽን ሞልዲንግ የሚባል አለ። እሱን ለማድረግ ደግሞ መጀመሪያ ሞልዱ መዘጋጀት አለበት። ሞልዱ ለማዘጋጀት በጣም ጊዜ የሚፈልግ ነው፣ ጥበብ የሚፈልግም ነገር ነው። እንደዚህ ማስዋቢያ፣ እንደዚህ የሚያማምሩ ሻይን የሚያደርጉ ነገሮች በጣም በእጅ ለመስራት የሚከብዱ ኢቨን በሌሎች ማሽኖች ለመስራት የሚከብዱ እቃዎችን መስራት ይቻላል። እንደዚህ አይነት ጥርሶች ሁሉ መስራት ይቻላል። ለምሳሌ ሳይዙን ተጨምሮ ለአበባ ማስቀመጫዎች ለዴኮሬሽን ሁሉ መሆን የሚችል ነገር ነው።
ከዛ ውጭ ጥንካሬው ላይ ጭንቀት ያለባቸው ሰዎች ፕላስቲክ ስለ ማንም ሰው ሊሰብራት አልቻለም። እሺ ስለዚህ አሁን ስለጨረሰ እቺና ከሰርፌሱ ላይ እናነሳታለን። ይሄ ሰርፌሱ እንዳይጎዳ ለማድረግ ነው። እቺ ምታዋት ለተማሪዎች ለወጣቶች ወስል ተምሳሌት ለወጣቶች የሚለው የናንተ ሎጎ ሰርተን ነው። እሺ ይሄው እሺ። እንግዲህ ሄኖክ የሰራት እንደኛ በአገር በቀል እዚህ የአገር በቀል ከሆኑ ማቴሪያሎች እቃዎች ይሄን 3D ፕሪንተር ሰርቷል። በዚህ 3D ፕሪንተር ደግሞ የተለያዩ ሞዴሎችን ቅርጾችን ማውጣት ይችላል። እኛ በአማራ ቴሌቪዥን ወጣቶች ድምጽ ተምሳሌት ለወጣቶች የሚል አይዲ እዚሁ ላይ ያያየን ቅርጹን በዚህ መልኩ አውጥቷልና ይሄን ለስጦታ የሰጠኝ ይመስለኛል። በትክክል። ስለዚህ አመሰግናለሁ። እኛም በማስተዋወሻነት እንይዘዋለን። ኦኬ። እናመሰግናለን። ቴንክ ዩ። ተምሳሌት ለወጣቶች የሚለው የቆረጥ ነው ነገራችን ነው። ለራሱ ጊዜ የሚሰጥ አይመስለኝም። ብዙ ጊዜ አሁን እንደዚህ አይነት ፕሮጀክቶችን በመስራት ነው። ሲሰራ ደግሞ ብቻውን እንዲጠቀም አይደለም፣ ብዙ ተማሪዎችን ይዞ ነው የሚሰራው እና ብዙ ሰዓት ላይ በጣም ማለት ለራሱ ጊዜ አይሰጥም። ብዙ ጊዜውን እንደዚህ አይነት ነገር ላይ ነው ዲቮት አድርጎ የሚሰራው። ክላስ ሲያስተምርን ከሚገልጽል በላይ ፕራክቲካል ሲያስተምር ማለት በኢንጂነሪንግ ስትማር አብዛኛውን ትምህርት ከሪል ላይፍ ጋር እያገናኘ መሆን አለበት። ፕላስ ፕራክቲካልም ደግሞ መነገር ብቻ ሳይሆን ፕራክቲካል እያየ መሆን አለበት እና ሄኖክ ያን ተግባራዊ ነው የሚያደርገው። አመጡ ስለ ሴንሰር እያስተማረ ከሆነ የተለያዩ ሴንሰሮችን አመጡ ያሳያል፣ እንዴት እንደሚሰሩ ያሳያል። ኖርማል ቲዮሪ ትምህርት ከሆነ ራሱ ፕራክቲካል አፕሊኬሽን ነው። ኢንጂነሪንግ ላይ የሆነ ማቴማቲክስ እየሰራ ከሆነ ራሱ ፕራክቲካሊ የት ጋ ነው የምንጠቀማቸው ምናምን የሚለውን ግልጽ አድርገው ያሳያል ሄኖክ። እና ሲያስተምር በጣም አሪፍ መምህር ነው። ለስራው በጣም ሂዝ ፎከስድ፣ በጣም ትኩረት ሰጥቶ ነው የሚሰራው። ሲሰራ ደግሞ ለብቻውም አይደለም የሚሰራው፣ ከታች ያሉ ተማሪዎች ጋር እያስተባበረ እውቀቱን እያካፈለ። ለእኔ በጣም ደስ የሚል ነገር እሱ ነው። ስለ ቢዝነስ ነው የሚያስበው በዚህ በ3D ፕሪንቲንግ። ብዙ ጊዜ እንደዚህ አይነት ቢዝነስ የሚያስብ ሰው ስለ ራሱ ነው የሚያስበው፣ አያካፍልም። እሱ ግን ያለውን እውቀትም ለሌሎች ለተማሪዎቹ በግሩፕ እያዋቀረ እያካፈለ እውቀቱን እነሱን እያሳተፈ የሚሰራ ነው። እና አሁን እኛ ለዚህ ላቋቋም ነው በአይቲ ሜከር ስፔስም አይዲያው በዚህ መልኩ እንደዚህ አይነት ሰዎችን ተጨማሪ ሰዎችን እያሳተፉ ተማሪዎቹንም መምህራንንም በቃ ፈጠራ የሚያዳብሩበት ቦታ ነው። እና ከዛ አንጻር ትክክለኛ ሰው ከትክክለኛ ቦታ ጋር ተገናኝቶ ጥሩ የሚሰራ ሰው እንደሆነ ነው ሄኖክን የምረዳው። እስካሁን ድረስ የደረስኩበት ነገር ላይ የረዱኝን ሰዎች ማመስገን እፈልጋለሁ። ትልቁ ነገር እሱ ነው። በመጀመሪያ ደረጃ ዲፓርትመንቴ በማሽኖችን በማቅረብ እንደዚህ መቆራረጫ ማሽኖች፣ አንዳንድ ነገሮች ላይ እርዳታ አድርጎልኛል። በጣም አመሰግናለሁ። ዲናችን አቶ ሮቤልን ማመስገን እፈልጋለሁ። በተጨማሪ ከዚህ በኋላ ደግሞ ይሄኛውን ማሽን በምሰራበት ጊዜ እዚህ ሩም ውስጥ ይሄ ቢአይቲ ሜከር ስፔስ ይባላል። የሜከር ስፔስን ኦርጋናይዘሮች በሙሉ ማመስገን እፈልጋለሁ። የእኛን ሳይንቲፊክ ዳይሬክተር ማመስገን እፈልጋለሁ። ዶክተር ሰይፉ ይባላሉ። ይህ ፕሮግራም በደንብ ራ እንዲደረግ በጣም እየረዱ ነው ያሉ ሰው ስለሆኑ እነዚህ ሰዎች ማመስገን እፈልጋለሁ። ወደ ቀጣዩ ነገር ሲሄድ ማስተላለፍ የምፈልገው መልእክቶች አሉ። በመጀመሪያ ደረጃ ኢንቨስት ማድረግ የምትፈልጉ ሰዎች ካላችሁ አብረን ለመስራት ፈቃደኞች ነን። ያን እያልኩ ያለሁት ብራችሁን ዝም ብላችሁ መዋለናያችሁን አላስፈላጊ ቦታ ለምታውሉት፣ ምክንያቱም ሞቲቬትድ የሆንኩ ሰው ነኝ። አብሬያችሁ መስራት እችላለሁ። ቴክኖሎጂውን ኦልሬዲ በመስራት ፕሩፍ አድርጌዋለሁ፣ ይሰራል። ስለዚህ ከዚህ በኋላ የሚቀረው ነገር ምንድን ነው? አበልጽጎ ወደፊት ማስኬድ ነው። መንግስት ላይ ያሉ ሰዎች ላይ ከእናንተ የምፈልገው እርዳታ፣ ይሄ ማሽን 3D ፕሪንት ብቻ አይደለም የሚያደርገው፣ በተጨማሪ ብዙ ሌሎች ነገሮች መስራት ይችላል። ለምሳሌ እዚህ እንጨት ላይ ቆርጦ ማውጣት ይችላል። ያን ለማድረግ ይሄ ተቀያሪ ነገር አድርገን ያዘጋጀ ነው። ለምሳሌ ሲኤንሲ ራውተር መሆን ይችላል። ማስታወቂያዎች፣ የተለያዩ ነገሮችን መቆራረጥ ይችላል። ካስፈለገ ይህን ሳይዙን ትልቅ ሁሉ ማድረግ ይቻላል። ከዛ በተጨማሪ
ኤሌክትሪካል ኢንጂነሪንግ ላይ ላሉ ሰዎች ደግሞ የፒሲቢ ቦርድ ይባላል፣ ሰርኪዩት ቦርድ መስራት የሚፈልጉ ሰዎች ካሉ ቦርዶችን እንደዚህ ማዘጋጀት ይቻላል። ከዛ ውጭ ለራሳቸው ስራ ፈጥረው መስራት ለሚፈልጉ ሰዎች ቅድም ብየዋለው እንደዚህ ቅርጻ ቅርሶች መስራት የሚፈልጉ ሰዎች ካሉ ይህ ማሽን በመግዛት ለራሳቸው ስራ እድል መፍጠር ይችላሉ። ባጭሩ ምንድነው ማለት የምፈልገው ነገር፣ ሳይንሱ ይሰራል። ሳይንሱን ለማወቅ እኔ ጋር መጣው እንትን ማድረግ ይችላሉ። ግን ከምንም በላይ ምን አይነት ችግር አለብኝ፣ ይሄ ችግር በዚህ ማሽን ሊፈታ ይችላል የሚለውን ጥያቄ ከጠየቁ ሞስት ላይክሊ ሊፈታ ይችላል። ስለዚህ ኮንታክት ሊያደርጉን ይችላሉ። ያ ነው መልክቴ። ክቡራትና ክቡራት ተመልካቾቻችን፣ በአመዛኙ አገር በቀል ቁሳቁሶችን መሰረት አድርጎ የ3D ፕሪንቲንግ ቴክኖሎጂን በመፍጠርና በአቅራቢያ ከሚገኙ አዋጭ ጥሬ እቃዎችን ተጠቅሞ ሞዴሎችን በማምረት ማሳየት ከቻለው ወጣት ሄኖክ መብራቴ ጋር ነበር በዛሬው የተምሳሌት ለወጣቶች ጥንቅራችን ቆይታ ያደረግነው። ሳምንት በተመሳሳይ በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።